ሰላም የሞዳችሁና የማከብራችሁ የቻናሌ ቤተሰቦች እንደምን አላችሁ እንደምን ከረማችሁ እኔ በጣም ደህና ነኝ እግዚአብሔር የተመሰገነ ይሁን እንዴት ተለመደው ዛሬ ይዤላችሁ መጥቻለሁ አብራችሁኝ ትቆዩ ዘንድ በአክብሮት ጋብዛለሁ እንደ ተለመደው ከቪዲዮ ከመጀመሩ በፊት ቻናሉን ሼር ላይክ ሰብስክራይብ በማድረግ አብራችሁኝ ትሆኑ ዘንድ ባክብሮት ጠይቃለሁ መልካምነት ለራስ ነው መልካም ነው ለላለው ልጊዜ አብራችሁኝ ቆዩ ሱሴት ቋለች እፍጥፋት ይችላል ፍቅሯን ልታከረም በደል ወጣ አድርጋ መውደድ እንዳይከስም ለነጋችን በሚል ዛሬዋን በመርሳት እሷነቷን ትታ እሱን ግን በማንሳት አዳም ወልዶ ሳለ የበዛ ለመቁጠር ህይወት ገጽታ ላይ እሱ ነው በማስፈር ደፋ ቀና ባለች ቤት ጎጆ ልትክብ ከሷ ቀድማ ለሱ ተጨንቃ ብታስብ ልቧን አሳልፋ ፈቅዳ በመስጠቷ እንደ ሞኝ ታይቶ የዋህ ሴትነቷ ባመነችው ያህል ክደትን አትርፋ ምኞታን ተስፋዋን በዋዛ ተገፋ አለኝ ባለች የለሽም ተብላ ለኑርልህ ባለች ተገፍታ ተጥላ ብዙ ሴት እንኳለች በተሰበረ ልብ ኗሪው እያነከሰች አዎ አለች ብዙ ሴት የማይደርቅ ቁስል እየወጋት ቀለት ከመውደድ ካብሮነት ከፍቅር ተቋርፋ ብዙቷን ህመሟን በውስጧ ቆልፋ ሰው በበዛው ዓለም ተገላ የምትኖር ብቸኝነት የመለየት ስቃይ ምንም እንኳ አሁን ከኔ ባትሆንም ምኞትና ቅዴ እንደ ጉም ቢተንም ጥለኸኝ መሄድህ ሆኖብኝ ጥያቄ ጉዳቴም ባይገባ እልፍ መጠበቄ በኖርናቸው ጊዜያት በእኒያ በትናንቱ እጅጉን አንግሼ ያላቅሜ በብርቱ ትዝታና ፍቅርህ አይሎ እና ገዝፎ መውደድህ በውስጤ ላይፋቅ ተጽፎ ልክና መጠኔም በአንተ ተመትሮ ሲጠብ ሲሰፋ ላይሆን ተሞክሮ ይኸው አለሁ በቃ ስቃይ በርትቶ ልቤም ላይከፈት ለሌላ ተዘግቶ ከመጣላት ወዲያ ከመለየት በልጦ አቅምን እየነሳ ጉልበትን አሟጦ ውስጥን የሚጎዳው ልብን አቆሳስሎ ከሄደው ወዳጅ ጋር የሄደው ኮብልሎ ለካስ ትዝታ ነው የከፋው በሽታ ቀስ በቀስ አዝሎ ሰውን የሚረታ ለባለቤቱ እንጂ ደርሶበት ለሚያውቀው ሰርክ ቢያወሩትም ለቋሚ ደህነኛው ቅኔ ነው አይገባም የመለየት ስሜት የመጠበቅ ህመም የመናፈቅ ስሌት አንተም ታዲያ ዛሬ ይህንን ስትሰማ ከመሰበር ብዛት ይህ ልቤ እንደደማ ላይገርምህ ይችላል ከቶውን ላይደንቅ እንዲያም ሆነ ብዬ እኔ ዛሬ አልወቅስህ ምናልባት አንድ ቀን ብቻ የሆነ ጊዜ ይድረስና ባንተም የኔ አይነት አባዜ ያጋጠምህና የመለየት ስቃይ በተራሃ ስታየው ቆመህ በቦታው ላይ ከመናፍቅ ይልክ ሩብ ስትናፍቅ እንቅልፍ ካያይነህ ርሲርቅ እኔ ካነባሁት ሩብ ስታለቅስ ውስጥ ሐዘን ሲርስ ከህመም ስቃይ ግማሽ ስትታመም ከቶር ርቆ ሰላም ይግባ ይሆናል እያንዳንዱ ቁስሌ ባንተ ውስጥ ሲታይ የገረጣ ምስሌ ለጠላሽ ልብ ይስጠው ካብራክሽ ወጣ የጉያሽ ፍርፍሬ ጡቶችሽን ቢነክስ ቢሆን ሰውን ያውሬ አይግረምሽ እናትምዬ ኢትዮጵያ አንቺ የኖህ ርስት ያዳም መጠለያ ገዝግዞ ሊጥልሽ እየመዘበረ እንደየዘመኑ ሲክድሽ የኖረ ዛሬ አልተጀመረም ከጥንትም ነበረ
በክፉዎች ፍኖት ጅምላ እየተነዳ በመሰሪ ውስዋስ እናቱን የሚከዳ ጥቂት ያገር ባንዳ ጎልቶ ቢስተዋልም እቹን ሚዘረጋ ሰው ያለ ባይመስልም የሰማዩ አባቴ ፈጽሞ ዝም አይልም። ስራውም ድንቅ ነው ከቶ ጥሎ አይጥልም። መቶዎች ቢክዱሽ ሾዎች ያነክሱሻል። ንዑሳን ቢጥሉሽ አብይት ያነሱሻል። አላፋት በፍቅር እናቴ ይሉሻል። ምንም እንኳን ልብሽ በከዳሽ ቢከፋ አሉሽ ብዙ ልጆች የምንጊዜም ተስፋ። የታሪክ ገላቸው ፈጽሞ ማይጠፋ ኢትዮጵያ ለዘላለም ኑሪልኝ።